ኢንሰንቲቭ ያላቸውን ጸሎት ለመመልከት ጀምረናል። ቀጥለን የምናየው ዛሬ እሱ ይሆናል እና ከእሱ ጋር አያይዘን አንዳንድ ሀሳቦች እንመለከታለን። የምናነበው ክፍል ማቴዎስ ምዕራፍ 6 ማቴዎስ ወንጌል መጽሐፍ ምዕራፍ 6 ቁጥር 7 ጀምሮ ያለውን ቃል ትንሽ አሁን ጽንፈኛ የሆንኩ ሊመስላችሁ ይችላል።
ለራሱ ኮንቴክስቱ እናንተ ግን ብሎ ስለሆነ የጀመረው ለማየት ተፈቀደ ነው ማለት ነው። ለነሱ የተፈቀደው ነው። ስለዚህ ከሌሎቹ ተለይቷልና እናንተ ግን ስትጸልዩ እንዲህ እንደነሱ ማለት ነው። በከንቱ አትድገሙ አለና ስትጸልዩ አትምሰሏቸው አለና ሳትለምኑት ብሎ ምን ይላል? ሰጣናቁት ባይላችሁ አንዱ ይላል ሳትለምኑት አባታችሁ ያውቃል። ስለዚህ አሁን የመንግስት ልጆች ጸሎት ሲጸልዩ አንድ ነገር ማሰብ ያለባቸው አባታቸውን ሊያሳስቡት ሳይሆን የሚጸልዩት ከኔ ጋር ናቸው። ሳትለምኑ ምን ካለ የሚያስፈልጋችሁ ምን ይላል? ስለዚህ ከጸልያችሁ በኋላ ትዝ ብሎት የሚሰጠው ነገር የለም አይደል? እንዲያሰሙ። ስለዚህ ፕሬየር ወይም ጸሎት ለመንግስት ልጆች የሆነው ጸሎት እግዚአብሔር የማያውቀውን ነገር ለእግዚአብሔር መንገር ሳይሆን የሚያስፈልገንን ነገር ወደኛ እንዲለቀቅ እምንፈቅድበት በምድር የተሰጠ ስልጣን ደግሞ የማያስፈኛ እግዚአብሔር የማያውቀውን ነገር እንዲያውቅ የምንነግረው ነገር ሳይሆን ጸሎት እግዚአብሔር ኦልሬዲ ያስፈልጋቸዋል ብሎ ያወቀውንና የወሰነውን ነገር ወደ ምድር እንዲመጣ የምንፈቅድበት ስልጣናችን። ስለዚህ ያዙ፣ አባታችሁን ሳትሉት አማርኛው ሳትለምኑት ነው የሚለው። እሺ፣ ግን አንድ ማስተካከያ እናድርግ። ሁላችሁ ጋር እንዲገባ ፈልጋለሁ። እስቲ እኛ የስንቶቻችን አባት በህይወት እንዳሉ ስለማላውቅ ነው አሁን ይህንን ተጠንቀቅ የምጠይቀው። ግን በህይወት ያሉ አባቶች ያሉ ሰዎች ወይም ደግሞ ድሮ በህይወት የነበሩ አባቶች ያሉ ሰዎች አባቶቻችንን ለምን እንደምናውቀው ጠይቀን ልጅ አባቱን አይለምን ይጠይቃል። ስለዚህ መጽሐፍ ቅዱስ ኢየሱስ እዚህ ጋር ሲነገር ሳትለምን የሚለው ትርጉም እንዲህ አይደለም ሆኖ ይችላል። ምን ስትሉት ሳትጠይቁት ነው የሚለው። ስለዚህ ጥያቄና ለመና ይለያል። ጥያቄ የምን ውጤት ነው? የኮንፊደንስ ኦኬ። ልመና ግን የምንድን ነው? እርግጠኝነት የለውም። አሁንም በቃ እንግዲህ ይነትናል እንዳዲስ ልናዋ ማለት ነው። ባክ ካልኩ ምን ማለት ነው? ልመና ነው። ምን ላይ ላይ ይችላል? ስለዚህ ብዙ ባክ መደገም አለበት። በመድገምህ ብዛት ብዙ መደገም ያለበት ነገር አለ። ጥያቄ ግን ሲጀመር ሰው ስጠኝ ስል ምንድን ነው ማስተላለፍ? ይገባኛል፣ ኮንፊደንሱ አለ። ስለዚህ አባታችሁ ሳትጠይቁት አለኝ። ስለዚህ አባታችሁ ሳትጠይቁት የሚያስፈልጋችሁ ምን ይላችኋል? ያውቃል። ስለዚህ አሁን ሁሉ ነገር የተያዘው ጸሎት የተያዘው ከምኑ ጋር ነው ማለት ነው? አንደኛ ከአባት እውቀት ጋር፣ ሁለተኛ ከአባትና ከልጅ ሪሌሽንሽፕ ጋር። ስለዚህ አሁን ኢየሱስ ሊያሳያቸው የፈለገው የመንግስት ጸሎትን አስመልክቶ እንዲያውቁለት የፈለጋቸው ነገሮች አሉ። በእነዚህ ሀሳቦች ላይ ነው በጣም አስምሬ መናገር የሚፈልገው። አንደኛ አሕዛቦች የሚጸልዩት ወደ ማን ነው? አሕዛቦች የሚጸልዩት ወደ አምላክ ነው። እኛ ስንጸልይ ወደ አባት ነው። አሁንም ይህችን ነገር በጣም አስረግጬ የምናገር አማኞች ሊገባን የሚገባው ነገር እኛ የምንጸልየው ወደ አምላክ አይደለም። አምላክ አይደለም እያሉ አይደለም። እግዚአብሔር እኔ ጋር ናቸው። እግዚአብሔር ምንድን ነው? አምላክ ነው። የጌታችን የኢየሱስ ክርስቶስ አይሰማም። አንብቡልኝ ምንድን የሚለው አንድ የመጽሐፍ ቅዱሳቸው ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 አንድ ሰው ያወራል ባካችሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ካለ ስለዚህ አሁን አምላክና አባት ይባረካል እየተባለ ኢየሱስ ሌላ ቦታ ሲናገር ወደ አምላኬና ወደ አባቴና። ስለዚህ አሁን ኢየሱስ ክርስቶስ አምላክና አባት
የማንን ነው? የእኛም ነው። አሁን እዚህ ጋር ስትመለከቱ ወደ አምላክ ሰው ሲጸልይ ለአምላክ ምን መስጠት አለበት? መስዋዕት መስጠት አለበት። አምላክ ጋር ገብቼ የምጠይቅ የምጸልይ ከሆነ ምን ሰጥቼው? መስዋዕት ሰጥቼ ወይም ደግሞ አምላክ ከአምላኪ ምን የሚለው የሚቀበለው። ስለዚህ እግዚአብሔር ከኛ የሚፈልገውን መስዋዕት ከየት አምጥተን እንስጥ? ሄሎ። ስለዚህ እግዚአብሔር ከኛ የሚፈልገውን መስዋዕት ማሞኑ ሰጥቶታል። ክርስቶስ ራሱን ቅዱስ ደስ የሚያሰኝ ቅዱስ መባ አድርጎ አይደል? ስለዚህ አምላክነቱን የሚያረካ አክሰስ አግኝተናል። በማበቁ በክርስቶስ በኩል አሁን ለኛ የቀረን መስዋዕት ልክ እንደ ኢየሱስ አይነት ሳይሆን የከንፈር ፍሬ ነው። ስለዚህ የከንፈርን ፍሬ ምስጋናን ለማስገቡን ለእግዚአብሔር። ስለዚህ ምስጋናን ስንሰጥ የምንሰጠው በክርስቶስ ስራ ላይ ሆነ። ከዛ በኋላ ግን ጥያቄ ስናቀርብ ግን ለማን የምናቀርበው? ለአባታችን ነው። በለብሱ ስለዚህ አሁን ጸሎት የሚደረገው በመንግስት ስርዓት ማለት ነው። በእግዚአብሔር ቤት ውስጥ ልጆች ወደ ማን የሚጸልዩት? ወደ አባት ነው። ስለዚህ ኢየሱስ ራሱ ሲናገር አምላካችን ሆይ በሰማይ የምትኖር አምላካችን ሆይ ነህ ነው። ምን ማለት ነው? ፕሬየርን አስተሳሰባችሁን ቀይሩ። ሩቅ ሆኖ በብዙ መስዋዕት ወደሚፈለግ አምላክ ሳይሆን እናንተ የምትጸልዩት በምንድን የምትጸልዩት? ለአባት ነው የምትጸልዩት፣ አባትን የምትጠይቁት። ስለዚህ ኮንፊደንሳችሁ ያለው የእርሱ አባትነት ላይ እና የእናንተ ምንነት ልጅነት ላይ ነው። ስለዚህ የመንግስት ጸሎት ገና ሲጀምር መስተካከል አለበት ማለት ነው። የምንጸልየው ወደ ማን ነው? የምንጠይቀው ከአባት ነው። እምናስ እርግጠኝነታችን ምንም ስለሆነ ልጆች ስለሆነ። ከዛ በኋላ ግን ምን አለ? አባታችሁ የሚያስፈልጋችሁን ያውቃል። ስለዚህ እውነት ለመናገር ከሆነ እኛ እንጠይቀዋለን እንጂ እሱ የሚሰጠን የቱን ነው? የሚያስፈልገንን። ስለዚህ ፕሬየር ማለት የማያስፈልገንን ከእግዚአብሔር የምናስለቀቅበት ሳይሆን ያስፈልጋቸዋል ብሎ እሱ ያወቀውን ምን የምንልበት ነው? የምንቀበልበት ነው። ለዚህ ነው ዮሐንስ ሲናገር ሌላ ቦታ ላይ እንደ ፈቃዱ አንዳች ብንጠይቀው አይደል ከአብ ዘንድ እንዲሰጠን እናውቃለን የሚለው። ስለዚህ ጸሎት ራሱ መስተካከል አለበት። ጸሎት እግዚአብሔር አጀንዳ ውስጥ የሌለ ነገር ምን ማድረግ አይደለም፣ መቀበያ አይደለም። እግዚአብሔር ያወቀውን ነገር ምን ማድረግ ነው? የምንቀበልበት ነው። ስለዚህ አንድ ሰው ጸለየ የሚባለው የሚፈልገውን ርዕስ አስቀምጦ ሲናገር ሳይሆን እንደ ፈቃዱ ሲጠይቅም። ስለዚህ ኢየሱስ ክርስቶስ ምን አለ? በዚህ መልክ ጸልዩዋል። በዚህ መልክ ከጸልያችሁ መልሱ እርግጠኛ ይመጣል። መልክ ነው የሰጣቸው። ስትጸልዩ አለና በዚህ መልክ ጸልዩ። በዚህ መልክ ከጸለያችሁ አባታችሁ ምን ይለዋል? ይሰጣችኋል። ይሄንን መልክ ነው የአማኞች የመንግስት ልጆች ጸሎት ብሎ ኢየሱስ ያስተምራል። አሁን በደንብ እንድትይዙ ይፈልጋል። እርግጠኛ የሚመለስ ጸሎት ብዬ የማምነው ይሄ ጸሎት ነው። ምክንያቱም ጸሎቱን ማን የሰጠን? ራሱ ኢየሱስ ነው። ከዚህ ውጭ የሆኑ ብዙ ጸሎቶች አሉ። ለዚህ ነው አሁን ያዕቆብ ሲናገር አንድ ቦታ ምን ይላል? ትጸልያላችሁ እናት ነው አትቀበሉ አይደል? ስለዚህ ጠይቁ አለመቀበላለን። ኦኬ፣ ትጸልዩና የማትቀበሉት ግን እግዚአብሔር የማይሰጥ ሆኖ ሳይሆን አለ በምኞቶቻችሁ ስለምትጠይቁ አለ። እግዚአብሔር ደግሞ ምኞቶቻችሁን የመመለስ ደግሞ ግዴታ የለበትም። እግዚአብሔር ሊመልስ ኮንትራት የገባው ከእናንተ ጋር ምኞቶቻችሁን ሳይሆን ምናችሁ ነው? ኢየሱስ የሰጠውን ማለት ያለው እመኑኝ። ይሄ የአባታችን ጸሎት ብለን ለብዙ ዘመን የተነገረልን ጸሎት በስነ ስርዓት ብናውቀው ለህይወት የሚያስፈልግ ጥያቄ ሁሉ መልሳለ ውስጥ ከኔ ጋር ናቸው። አሁን ትልቁ ችግር ምኞት ሲገባ ግን ከአባታችን ጸሎት አስወጥቶ ወደማይታወቅ ጸሎት አለም ይከተላል። ስለዚህ አሁን ያዙ። ያዕቆብ አለ የማይመለስ የጸሎት አይነት አለ። የማይመለስ የጸሎት አይነት የቱ ነው? በምኞቶቻችሁ ብለ ምትምት የምትለምት ወይም በዲዛይር ወይም በመጎብጀት የምትጠይቁት ጥያቄዎች ምን አይነ አይመለሱ። እንደው የጎመጃችሁትን ካገኛችሁ ያገኛችሁትም አባት ሰጥቷችሁ ሳይሆን በመሀል ኔትወርክ ተጠልፎ ሰይጣን ይሰጣል። መጽሐፍ ማወቅ ትፈልጋል? እንደዚህ ነው ያለ ወድቀ ብትሰልል
ሰጣለሁ ብሎ አለው። ማለት በሚሞቶቻችሁ ዲዛይር በጣም መጎምጀት ውስጥ ገብታችሁ ከጠየቃችሁ ያዘጋጅላችሁ። ተመሳሳይ ሆኖ ይመጣል። እግዚአብሔር ግን በሚሞቶቻችን ሆነን የምንጸልየውን ጸሎት አይሰጠንም። ምክንያቱም ሳትለምኑት የሚያስፈልጋችሁ የሚያውቅ አባት አላችሁ። ምን ማለት ነው? እስክንጠይቀው ነው እንጂ የሚጠበቀን ኦልሬዲ አዘጋጅቶታል። እስክንጠይቀው ነው እንጂ የሚጠበቀን ኦልሬዲ ተዘጋጅቷል። ለነገሩ በጣም ጥሩ አባት ስለሆነ ሳንጠይቀው ሪሊዝ ያደርገዋል። ልጅነት ሲገባችሁ እግዚአብሔር ፕሮቪዥኑ በጣም በቀላሉ መልቀቅ ይጀምራል። እናንተ ማስተዋል ትጀምራላችሁ። በሰማይ የምትኖር ሆናችን አባታችን አይደለም ይለው። በመጀመሪያ ደረጃ ኢየሱስ ክርስቶስ ያስቀመጠላችሁ በሰማያት የምትኖር ምናችን ያለ አባታችን። ስለዚህ አባትነቱ ከየት ነው ማለት ነው? ከሰማይ ነው። እሺ፣ ስለዚህ ኢሚዲየት የሆነ ነገር እንነጋገር። ወዲያው ይሄ ንግግር ሌላ እውቀት ይሰጠናል። እሱ በሰማይ ያለ ምናችን ከሆነ አባታችን በሰማይ ያለ ሰማያዊ ከሆነ ውልደታችንም ምናዊ ነው? ሰማያዊ ነው ማለት ነው። ስለዚህ አሁን ገና ሲጀመር ራሱ እያለን ያለው በምድር የምትኖሩ ምንድን ናችሁ? ሰማያውያን ናችሁ። ስለዚህ ሰማያዊ የሆነ ዜጎች ነን፣ ግን የት ነው የምንኖረው? በምድር ነው። ስለዚህ አሁን በምድር ላይ የምንጸልየው ጸሎት በሰማያዊው ዜግነታችን ነው። አብረን ከኔ ጋር ናችሁ። ስለዚህ አሁን የዜግነት መብቴ ብለው ሰሞኑን የሚያስቸግሩ ሰዎች ተመስገ የዜግነት መብት እንደምንለው እኛም የዜግነት መብት አለን ማለት ነው። የዜግነት ስለዚህ የዜግነት መብታችን ሰማያዊ ስለሆነ በሰማያት የምትኖር ምናችን አባታችን ስንል ሰማይ ያለ ነገር ሁሉ የኛ ነው ማለት ነው። ይሄ ግን ሰማይ የሚለው ቃል ሰማያዊ የሚለው አይደለም። ዛሬ መናገር መፈልጋት ነው ያዙ። ሰማይ የሚለው ሀሳብ ይሄ ከለሩ ሰማያዊ የሆነውን ነገር ሳይሆን ሰማይ የሚለው ሀሳብ የማይታየው ዓለም ማለት ነው። ምን እየተዋለም የማይታየው ዓለም። እሺ፣ የማይታየው ዓለም ምንድነው ነው ጥያቄው። የማይታየውን ዓለም ነው በደንብ እንድናስብፈልግ። አሁን እኛ ብዙ ጊዜ በሰማይ የምትኖር ስትል የሆነ ሳና ያለ እግዚአብሔር ባለ ምስል አይደለም ማለት ከሚታየው ከጉዙ ዓለም ባሻገር ያለ ዓለም አለ። ስለዚህ አሁን እሷን ቃል እንድንፈታ ስለምፈልግ ሁለት ጥቅስ ሰጣችኋል። ስትጸልዩ ከአሁን በኋላ ምን እያሰባችሁ ነው የምትጸልዩት? በሰማይ የምትኖር ገና ስትሉ ምን እያሰባችሁ አለ? እዛ ጋ የሆነ ሳይሆን ብቻ ሳ ጥግ ላይ ያለ ዙፋን እያሰባችሁ መጸለያ? እንደዚ አይደለም። ምን ለማለት ነው? ዕብራውያን አስራ ሁሉም ሰው እንዲያደርገው የሚፈልገው ይላል። ደርሳችኋል? ምን ይላል? ዓለሞች በእግዚአብሔር ቃል እንደተዘጋጁ አንድ። ስለዚህ የሚታዩት ከማይታየው አይደለም። ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ስለዚህ አሁን በደንብ ስታዩት ስለ እምነት ነው አይደል የሚያወሩ። እንደዚህ ያለ እምነት አንድ የሆነ ነገር ይሰጠናል አለ። እምነት ምን ይሰጠናል አለ? የሚታየው ነገር አይደለ? ከየት እንደመጣ ከማይታየው። ከሚታየው አይደለም የመጣው። ከየት ነው የመጣው? የማይታየው ምንድን ነው? እዚህ ጋር ኮንቴክስቱ ምንት እንደዚህ ይላል። ዓለማት ሁሉ በምን በእግዚአብሔር ቃል ምን እንዳሉ እንደተዘጋጁ አይደል? አሁን ተመልከተው። ዓለማት የሚለው ነገር ሁሉ በምን ነው የተዘጋጁት? በእግዚአብሔር ቃል ነው የተዘጋጁት። ስለዚህ ዓለምና የሚታየው ነገር ሁሉ ከማይታየው አይደል እንደሆነ በምን እናስተውላለን? በእውነት እናስተውላለን። ስለዚህ ምን ማለት ነው? እነዚህ የሚታዩት ዓለማት ሁሉ ከየት ነው የመጡት? ከማይታየው ነው የመጡት። ስለዚህ የማይታየውን ግን እዛው ጋር ተርጉሞ ይላል። ምንድን ነው አለ? በእግዚአብሔር ቃል ነው አለ። ስለዚህ አሁን የማይታየው ስንል እያወራን ያለ ነው ምንድን ነው ማለት ነው? የእግዚአብሔር ቃል ነው።
የእግዚአብሔር ቃል ግን የሚታየ ነገር ምን ይላል? ይፈጥራል። ዓለማትን ሁሉ ሁኑ ሲል አይደል እንዴ? እንዲሁን ወደ መታየት እንዲመጡ ያደረገው ምንድን ነው ማለት ነው? ስለዚህ አሁን የማይታየው ክልል ስንል ወይም ደግሞ ይሄ ሰማያት ስንል የማ ቃል ያለበት ማለት ነው? የሚፈጥር ቃል ያለበት። ስለዚህ አሁን በሰማይ ያለ ሲባል ምንድን ነው? የሆነ ሰማይ ተሸፈነ ለማለት ሳይሆን ሁሉን መፍጠር በሚችል ክልል ውስጥ ያለ ማለት ነው። እኔ ጋር ናችሁ? ሁሉን ምን ማለት ይችላል? መፍጠር ይችላል። ስለዚህ የሚታየው ነገር ሁሉም የመጣው ከየት ነው ማለት ነው? የማይታይ ማለት ግን የሌለ ማለት አይደለም። በስሜት ዋሳት ምን የማይታይ በምን የሚታይ? በእምነት የሚታይ። ስለዚህ በእምነት የሚታይ ክልል አለ። በእምነት ያለህ የሚታየው ክልል ውስጥ ያለህ እግዚአብሔር ማለት ነው። ስለዚህ አሁን በሰማያት የሚለው ሌላ መንፈሳዊ ክልል አለ። መንፈሳዊ ክልል አለ ስንል የሆነ ሩቅ ቦታ ሄደን ሳይሆን ይሄ የስሜት ዋሳታችን፣ አይናችን፣ አፍንጫችን፣ ጆሯችን እና ምላሳችን፣ እጃችን የማይገባበት እምነታችን ግን ምን የሚልበት የሚገባበት። ስለዚህ እምነታችን የሚገባበት ጉዞ ወይም ደግሞ የሆነ ርቀት ላይ ሳይሆን እዚህ ሆነ ማለት ነው። እምነታችንን አክቲቬት ስናደርገው ውጤት ሲያመጣ ማለት ነው። የማይታየውን ዓለም ምን አለ ማለት ነው? ወደ መታየት አመጣ ነው። ኦኬ፣ ለምሳሌ የማይታየን ነገር በእምነት ማለት ነው። በእምነት አዛችሁ የሆነን በሽታ ካባረራችሁ ምን እያደረጋችሁ ነው? የማይታየውን ክልል ወደ መታየት ክልል እያስገባ ነው። ተግባብተናል? ስለዚህ አሁን ልክ እንደዛው ማለት ነው። ኢየሱስ መጽሐፍ ሲናገር በሰማያት የምትኖር ሲል የሆነ ሩቅ ቦታ ለማለት ሳይሆን በእምነት አክሰስ የምትደረግ መንፈሳዊ ዓለም ውስጥ ያለ አባታችን ለማለት ነው። አንደኛ አሁን ቅድም ያነበባችሁትን ላስደግማችሁ፣ ሁለተኛ ጥቅስ ያልኩት ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ ደግሞ እንዲህ ይላል፣ በክርስቶስ በሰማያዊ ምን ስፍራ አይደለም ይላል። ስለዚህ የሰማያዊ ስፍራ የሚላለን ስለዚህ አሁን የሰማያዊ ስፍራ የሚለው ምንድን ነው? በዚህ በስሜት ህዋሳት ምን የማይባለው የማይታይና የማይገባ ግን በምን የሚገባ? በእምነት የምንገባበት በእምነት የምንረዳው ክልል ማለት ነው። ስለዚህ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከቶች ሁሉ ሲል አሁን እንዳለ የዛ ስፍራ ሁሉ ነገር የዛ የሰማያዊ ስፍራ ነገር ሁሉ ምንድን ነው ማለት ነው? መንፈሳዊ በረከቶች ሁሉ ምን ያለ ነው? የባረከ። ስለዚህ አሁን የሰማያዊ ስፍራ ስንል እናስተውል፣ መንፈስ ክልል ወይም ደግሞ የዳነ መንፈሳችን አክሰስ የሚያደርገው እምነታችን የሚገባበት የእግዚአብሔር ክልል ነው። ያ ክልል ግን ዝም ብሎ ንፋስ ሆኖ የሚቀር ወይም ደግሞ ማይጨበጥ ሳይሆን ወደዚህ ወደ ግዑዙ ወደሚታየው ክልል መምጣት የሚችል የሚያመጣው ነገር ግን ምንድን ነው? እምነት። ወደዚህ ክልል የሚያመጣው ምኑ ነው? እምነት ነው። ስለዚህ አምናችሁ ስትጸልዩ ያ እዛ ጋር የተቀመጠ በረከት ወዴት ይመጣል? ወደዚህ ይገባል። ፈውስ ከሆነ ወዴት ይመጣል? ወደዚህ ይመጣል። ብልጽግና ከሆነ ወዴት ይመጣል? ወደዚህ ይመጣል። ስለዚህ ሁሉ ከማይታየው ወደ የሚታየው ምን ይላሉ? ይገባሉ። በምን? በእምነት። ስለዚህ ጸሎቱ ራሱ ምን አለው ማለት ነው? ውስጥ እምነት አለው። በሰማይ ምን የምትል ገና በሰማይ የምትኖር አባት እኮ ስል አምኛለሁ፣ እምነት አለኝ፣ አንድ አባት አለኝ። የት ያለ? የእምነት ክልል ውስጥ ያለ ማለት ነው። በእምነት ብቻ አክሰስ ላደርገው የምችል፣ ከእምነት ውጭ ልረዳው የማልችል፣ ከእምነት ውጭ ላገኘው የማልችል ምን አለኝ? አባት አለኝ። እሺ፣ አንተ የገለጋችሁ ውስጥ እግዚአብሔር ናይ ያየው አይተዋል። ወደጅ ግን እርግጠኛ ነኝ እንዳለ ምን ይባላል እሱ እርግጠኛ እምነት በቃ። ስለዚህ እምነትን አናካብዶ እርግጠኝነት ማለት ነው። ሎ በጣም ሲምፕል የሆነው ትርጉ እምነት ምን ማለት ነው? እርግጠኝነት ነው። ስለዚህ በሰማይ የምትኖር ምን ገና ስለውቆ እምነቴ ነው አለት። ስለዚህ በዚህ በእምነት አክሰስ የሚደረግ አባት ነው። ከዛ በኋላ በእምነት ከዛኛው ክልል ወደዚህኛው ክልል የምናመጣው። ስለዚህ በሰማያት የሚለውን ሀሳብ በጣም ሳናካብደው ማለትም እየተባለ ያለው በእምነት ክልል ውስጥ ያለ እምነት ብቻ ሊያመጣው የሚችለው መንፈሳዊ ክልል ውስጥ ያለ ምናችን ነው?
ተያይዤ ደግሞ ሌላ ነገር ልበላችሁ። ልክ እዚሁና እሱ ያለው የት ክልል ነው? ሰማያት የሚለውን ተረጎሙ የት ነው? በመንፈሳዊ አይደለም ክልል። በነገራችን ላይ ሰማያት የሚለው ሀሳብ መንፈሳዊ ስለሆነ እንድትይዙልኝ እፈልጋለሁ። ክልል ነው። ኤፌሶን መጽሐፍ ምዕራፍ 6 ላይ ሌላ ደግሞ ሰማያት የሚባለው ክልል ውስጥ ያለ ነገር አለ። ታስታውሳላችሁ? ውጊያችን ከደምና ከስጋ ጋር አይደለም ካለ በኋላ ከምን ጋር ያለ? አቤት! ካለቆች ከስልጣናት ከዚህም ከጨለማ ዓለም ገዢዎች በሰማያዊ ስፍራ ካሉ የክፋት መንፈሳዊ ሰራዊት። ስለዚህ ይህ የሰማያዊ ስፍራ የሚለው ነገር ሁለት ክልል አለው። አንደኛው ክልል የማን ነው ማለት ነው? የክፋት መንፈሳዊ ሰራዊቶች ወይም ደግሞ የሰይጣን ክልል። አሁን ሰይጣን የት ነው ያለው ሲባል የት ነው ያለው? አግኝታችሁ መንፈሳዊ ክልል አለ። የማ ክልል የሚባል የሰይጣን። ልክ እንደገና ደግሞ ሌላ መንፈሳዊ ክልል አለ። የማ ክልል? የእግዚአብሔር። አሁን ተዘጋ። እንደዚህ ነው። ስለዚህ ምድር በስንት የመንፈሳዊ ክልል ነው ኢንፍሉዌንስ የምትደረገው? በሁለት። ያኛው መንፈሳዊ ክልል ወደ ምድር ሲመጣ ክፋት ይዞ ይመጣል። ይሄኛው መንፈሳዊ ክልል ወደ ምድር ሲመጣ በጎነት ይዞ ይመጣል። ስለዚህ አሁን ፕሬየር ማለት ምን ማለት ነው ከተባለ ያኛው የመንፈሳዊ ክልልን አምቢ ብሎ ይሄኛው ወደ ምድር እንዲመጣ ማድረግ ነው። አብረን ተጠቅላለ። ለምሳሌ ጥንቆላ ማለት ምን ነው? ጊዜ አሁን ድንቆላሽ መተት ምንድን ነው? ብዙዎቻችን አሁን የምንተረጉመው ነው። አሁን ጠንቋይ ነው፣ እየጠነቆለ ነው ስል የሆነ ሰውዬ፣ ወይም እየመተተ ነው ስል ምን እያሉ መሰላችሁ? ያንን መንፈሳዊ ዓለም ምን እያደረገ ነው? በእምነት ምን እያለ ነው? ወዴት ይመጣል? እኔ ስ እየጠለቅ ነው ሲባል ያንን መንፈሳዊ ክልል በእምነት ወዴት ይመጣል? ወደ ምድር እንዲመጣ ምን እያደረጉ ነው? እያደረጉ። ስለዚህ ፕሬየር ሁል ጊዜ ከምን ክልል ጋር ነው? መንፈሳዊ ክልል ነው። ልጆች ሲጸልዩ የእግዚአብሔር መንፈሳዊ ክልል ወደ ምድር ያመጡታል። እነዚህ ያውቹ ደግሞ ሲጸልዩ የማን ነው? ስለ ፕሬየር የግድ እኮ መረዳት ስላለብን። ስለዚህ አሁን ያሱልኝ ለሰው የተሰጠው ጉልበት ታውቃላችሁ፣ ትልቁ ጉልበት ፕሬየር ነው፣ ጸሎት ነው። ለሰው የተሰጠው ትልቁ አቅም ጸሎት ነው። ምክንያቱም ጸሎት ምንን የሚያመጣል? መንፈሳዊ ዓለምን ወደ ምን ክልል የሚያመጣል? ወደ ሰው ክልል፣ ወደዚህ ወደ ምድር ክልል የሚያመጣ ነው። አሁን ግን ይሄ ጸሎት በዛኛውም ሳይድ ይጸልያል፣ በዚህኛውም ሳይድ ይጸልያል። አብረን እሺ። ትንሽ ምክንያቱም አሁን ጸሎትን አጠበን የምናየውን ነገር እናቁም። ስለዚህ የሰው ልጅ ትልቅ ስልጣን ተሰጥቶታል ማለት ነው። ወይ የትኛውን ከሁለት አንዱ ምን ለማለት ወዴት ለማምጣት? ወደ ምድር። ስለዚህ ሁለቱ ማለት ነው ፍላጎት አላቸው። ሁለቱ መንፈሳዊ ዓለሞች የጨለማው የክፋት መንፈሳዊ ዓለም እና የእግዚአብሔር ዓለም፣ ሁለቱ መንፈሳዊ ክልሎች ፍላጎት አላቸው የት የመምጣት? ወደ ምድር የመምጣት። ሁለቱም ግን ወደ ምድር የመምጣት ፍላጎትን ሲይዙ ማንን ይፈልጋሉ? ሰውን ይፈልጋሉ። ምን እንዲላቸው? በምድር ላይ እንዲገለጡ እንዲፈቅድ። ባይፈቅድ አይሆንም ወይ? አይደለም። አሁን ትምህርታቸው ባይፈቅድም የሚሆንበት የሆኑ ነገሮች ሊኖሩ ይችላል። ግን ጸሎትን አስመልክቶ ምንድን ነው ብለን ከተነጋገርን ጸሎት ማለት በአጭሩ የሃይማኖት ስርዓት ሳይሆን መንፈሳዊ ዓለምን ወዴት ማውረጃ ነው? ወደ ምድር ማውረጃ ነው። ስለዚህ እናንተም ስትጸልዩ አለ ኢየሱስ የአባታችሁን ዓለም ወደ ምድር ምን ትሉታላችሁ? ታወርዱታላችሁ። እነዛኛዎቹም ሲጸልዩ የአባታቸውን ወይም ደግሞ የጥፋቱን ምን ያመጡታል? ወደ ምድር ያመጡታል። ስለዚህ አሁን ፕሬየር በዚህ ሰፊነት ውስጥ እንያዝና እንዲያል። ስለዚህ ከዚህ አባታችን ሆይ ብላችሁ ስትጸልዩ ኢሚዲየት የሚሆነው ነገር ይሄ ነው አለና፣ ከዛ ሲቀጥል ቅድም አሳያችኋለሁ ያልኳችሁ ምንድነው፣ ልክ አሁን እኛ አባታችን ብለን ስንጠራው ወዲያው እኛ ምኖች ነን እያለ ልጆች ነን። ስለዚህ አንተ የት ነው ያለው እያለ በምን ክልል? በመንፈሳዊ ክልል ነው ያለው። ስለዚህ አንተ ምንድን ነህ ያለው? በሰማያት የምትኖር ምንድን ነህ? ኦኬ። ስለዚህ በሰማያት የሚለውን ስንፈታው ምን ማለት ነው? ስለዚህ በመንፈሳዊ ስፍራ የምትኖር ምናችን? አባታችን። ስለዚህ አንተ በመንፈሳዊ ስፍራ ሆነህ የምትኖር አንተ ምንድን ነህ? መንፈስ ነህ። ሄሎ፣ ምንድን ነው ማለት ነው?
ስለዚህ እግዚአብሔር መንፈሳዊ ስፍራ የሚኖር መንፈሳዊ ምንድን ነው? አባት ነው። ስለዚህ እኛ መንፈሳዊ ምንድን ነው? ልጆች ነን። ስለዚህ ልጅነታችን ወዲያው ወዴት ይመጣል ሲባል ስፒሪቹዋል ቢንግ ነው፣ መንፈሳዊ ማንነት ነው ያለን። እኔ ገርሞት እሺ፣ አሁንም ይሄን ደግሞ ዕብራውያን መጽሐፍ ላይ ብትሄድ ሊንክ ቁጥር ስቲል ሰባትን እናንብ አንድ ላይ እሺ። ምዕራፍ 12 ዕብራውያን መጽሐፍ 1:3 ፈራችሁት ቃሉ ሰውን ይሰጣለት ቀልላለ እንዴ ዘለን የምንል አይነት ነው አባባላችሁ። ምንድን ነው የሚለው ሲጀምር ለመቀጣት አይሽ እሺ እንስለው እሺ ለመቀጣት ምን በሉ ታገሱ። ከዛስ እግዚአብሔር እንደ ልጆች ያደርጋቸዋልና አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ስለዚህ አሁን እንዲህ ይላል፣ ልጅ የሆነ ሁሉ ምን ይባላል? ይቀጣል። አረግኝ ልጅ ሆኖ ያልተቀጣ የለም ማለት ነው። እሺ ከዛ ልጅ ሆኖ ያልተቀጣ ከሌለ ማንም ሰው ቤት ያደገ ሁሉ ልጅ ከሆነ ምን ይሆናል? ይቀጣል። ልጅ ያልሆነ ግን ምንድን ነው? እሱ ላይ ቀጣ ይችላል። አባት ወይም እናት ግን የወለደውን ምን ይላል? ምን አገባኝ የራሱ ጉዳይ አይለው ምን ይለዋል? እሺ ከዛ ቀጠላቸው አሉ ምን ይላል? ከዚህ ይበታል የቀጡን የስጋችን አባቶች ነበሩን ይላል። እኔ አሁን ይህን የፈለግኩት ምን ያሉ የቀጡን የምናችን የስጋችን የሚሉ አባቶች ነበሩን ይላል። ስለዚህ አባቶቻችን ሲቀጡ ምናችን የሚቀጡ ስጋችንን በመቅጣት የሚችሉት የቀጡን በምናችን በስጋችን ቅጣታቸው ያመመን በምናችን። ከዛ ደግሞ እነሱም ደግሞ የምናችን አባቶች ናቸው፣ የስጋችን አባቶች ናቸው። ስለዚህ ሲቀጡን የስጋችን አባቶች ናቸው፣ የቀጡንም በስጋ ነው። ቅጣታቸውን የምናስታውሰው በምንድን ነው? በስጋ ነው፣ በአካል ነው አይደለም? ኦኬ። ከዛስ በኋላ ምን ይላል? እናፍራቸው ነበር ይላል። እናፍራቸው ነበር ማለት እናፍር ነበር ማለት ሳይሆን ምን ማለት ነው? እናከብራቸው ነበረ። ምን ስለሚሉ ዲሲፕሊን ስለሚያደርጉ ነው አለ እና ቀጥላቸው አሁን ከዛስ እንዴትስ ይልቅልና ለምን አባት አይስ ድገሙት አቆቅ ድገሙት። ስለዚህ እናንተ ምንድን ነው የሚላቸው መጽሐፍ ቅዱስ መጽሐፍ ውስጥ ነው የሚለው? በጣም በጣም ሰው ሁሉም ለመናፍስት አባት ይላል። ምን ማለት መሰላቸው? መናፍስት ሁሉ ጊዜ ቸርች ውስጥ ሮንግ በሆነ ሁኔታ ተገልጧል። መናፍስት ስንት ጊዜ የሚለን ነው አግኝታችን ግን መናፍስት እየተባለ ነው። አሁን ይህ ምግብ ንግግሩ እንኳ አማርኛ ለመቻላችን መናፍስት ማለት መንፈሶች ማለት ነው። ለምሳሌ አሁን መንፈሶች የሚለው አማርኛ ልክ አይደለም። ኦኬ ነጠላና የብዙ ቁጥር መግለጫ የሚባል ነገር የለም። ሲንግላር ፕሉራል ምንድነው? ስለዚህ አሁን መንፈስን ስታበዙት ምንድን የምትሉት? መናፍስት ነው የምትሉት እንጂ መንፈሶች አይባል። አሁን እኛ ከጊዜ በኋላ አማርኛ የማንችል ሰዎች ስንመጣ ነው መንፈሶች ማለት የጀመርነው እንጂ ኦሪጂናል አማርኛ ምንድን የሚል ስለዚህ አሁን ምን አለ? የምን አባት ማለት ነው? የመናፍስት አባት ማለት ምን ማለት ነው? በመንፈስ ብዙ ልጆች የወለደ ማለት ነው። ሄሎ። ስለዚህ አሁን መናፍስት ሲል የሚያሳየው ምኖችን ነው? ብዙ መንፈሳዊ ልደት ያገኙት ልጆች ነው። ስለዚህ እግዚአብሔር የምን አባት ነው የሚባለው? ስለዚህ አሁን የእግዚአብሔር አባትነት ምናችን ላይ ነው? መንፈሳችን ላይ ነው። ሄሎ። ስለዚህ አሁን ወዲያው እንድትይዙ የሚፈልገው እግዚአብሔር አባታችን ስንለው በምናችን ነው የምንለው? መንፈሳዊ ልደት የሰጠህን ማለት ነው። በመንፈስ ምን ያልከን? የወለድከን። ስለዚህ በደንብ ስሙኝ። ይሄ የአባታችን ጸሎት የተፈቀደው ለማን ነው ማለት ነው? ለስፒሪታችን ነው። የአባታችንን ጸሎት የሚጸልየው ማን ነው? መንፈስ የውስጠኛው ሰው ዳግም የተወለደው የውስጡ ሰው ነው። ስለዚህ አሁን አባቴ ብሎ የሚጮህ ማን ነው? ስፒሪታችን ነው። አባ አባት ብሎ የሚጮኸውን የልጁን መንፈስ በምናችን በልባችን ውስጥ በመንፈሳችን ላክ አይደለም?
ስለዚህ ይሄ ጸሎት ማለት ነው ይሄ ጸሎት ሰው የዳግም የተወለደው የውስጠኛው ሰው ምን የሚለው ነው ማለት ነው የሚጸልየው ነው የውስጠኛው ሰው ደግሞ የሚጸልየው ጸሎቱን ይመለሳል እርግጠኛው ነው የውጨኛው ሰው ሲጸልይ ነው የማይመለሰው በምኞቶቻችሁ የተባለው የትኛው ሰው ሲጸልይ ነው ስጋዊ የሆነው ሰው ሲጸልይ ነው ምክንያቱም ዲዛይር ያለው ፍላጎት ያለው የቱ ጋር ነው ያለው የውስጠኛው ሰው ግን ሲጸልይ መንፈሳችን ሲጸልይ የሚጸልየው የሰማይ ኮድ ይዞ ያውቀዋል ሰማይ የሚፈልገውን ነገር ያውቀዋል ስለዚህ አሁን እዚህ ያስቀመው ከአንድ ፊደል ከአንድ መስመር ከአንድ ሀረግ ሳልወጣ ስንት ነገር እንደነገርኳችሁ አስቡ ስለዚህ አሁን የአባታችንን ጸሎት ይህ አሁን መልማድ አባታችን የተባለውን ጸሎት የየቀን ጸሎቴ ነው ልክ ግን ስጀምረው ከመጀመሪያ ጀምሮ እነዚህ ነገሮች አብረው ናቸው እርግጠኛ ነኝ ምን እንዳለ እኔ ደግሞ ምን እንደሆነ እርሱ ምን እንደሆነ አባት ነው ምን አይነት አባት መንፈሳዊ አባት እኔስ ምን ነኝ መንፈሳዊ ልጁ ነኝ ስለዚህ አሁን ወዲያው የማወራ እኔ መንፈሳዊ ልጁ የዳነው መንፈሴ የሚጸልየው ጸሎት ሁሉ ምን ይባላል ይደመጣል ስለዚህ አሁን ወዲያው የሚመጣው ነገር ምንድን ነው ያ ፋሚሊ ማለት ነው ከማጋ ስለዚህ ይሄ ፕሬየር የፋሚሊ ፕሬየር ቤተሰብ የሚጸልየው ጸሎት ነው ስለዚህ አሁን እኔ አባታችን ሆይ ስል የምለው ነገር አለ ከዛ በኋላ ኢየሱስ ክርስቶስ በሰማይ ነው ተው በመንፈሳዊ ክብር ያለ መንፈሳዊ አባቴ ሆይ ምን በል አባታችን ምን ይሁን ስምህ ይቀደስ አለኝ ስምህ የሚለው ቃል ኦኖማ ማለት ነው ኦኖማ ማለት የሆነ ፊደል ማለት አይደለም ኦኖማ ማለት ባህሪ አቅምህ አቅርቦትህ ስብዕና ማለት ነው ኦኖማ የሚለው ቃል ነው ስለዚህ አሁን ለምሳሌ እንዲህ ከተባለ አበበ የሚለው ቃል ስም ካወጣን ለሰው እኛ አሁን አበበ የሚለውን ስናስብ ምንን እናስብ አበበ የሚል በሶስት ፊደል የሚገለጥ ስም ያለው ሰው ይላል ከዛ በኋላ ሰውየው ጋር ስንሄድ ግን ምንም ያበበ ነገር ላይኖር ይችላል ሄሎ ምክንያቱም የተሰጠው ስያሜ እንጂ ማንነት አይደለም እግዚአብሔር ጋር የተሰጠ ስያሜ ነው ማንነት ስለዚህ አሁን በሰማያት የምትኖር ምናችን ስም አባታችን ስንለው ምን ይያለ ነው ስያሜን ሳይሆን ያወራን ያለ ነው ማንነቱ ስለዚህ አባት የሚለው ነው ስም የእግዚአብሔር ስም አለ አያችሁ ይሄ ነው አሁን በጣም ብዙ ሰው ማሰብ የእግዚአብሔር ስም ኤልሻዳይ አዶናይ እንዲህ ብሎ የተከሰተ ነው እነዚህ ነገሮች ሁሉ የሆነ ዳይሜንሽን ለመግለጽ ሰዎች የተጠቀሙት ማለት ለምሳሌ ሲፎክሳቸው እግዚአብሔር ምን ይላል ፈዋሽ ይላል የሆነ ነገር ስለላይ ከዛ ደግሞ ሰላም ሲሆናቸው እግዚአብሔር ምን ይላል ሰላም ይላል ከዛ በኋላ ደግሞ የሆነ ድል ሲሰጣቸው እግዚአብሔር አላማዬ ይላል ከዛ የሆነ ነገር ደግሞ ሲያቀርብላቸው እግዚአብሔር ጃይሬ ይላል ወይም ደግሞ ይሬ ይላል የሆነ ነገር ደግሞ ሲሆን ሁሉን ቻይነቱን ሲያሳያቸው ደግሞ እግዚአብሔር ምን ይላል ኤልሻዳይ ይላል እያንዳንዳቸው ስም ያወጡለት በልምምዳቸው ልክ ነው። ኢየሱስ ግን መጥቶ የነገረን ልምምድ አይደለም፣ ሙሉ ማንነቱ ነው። ምን አለ? እኔ መጣና ማንስ እንኳን ማንን ያየው? እግዚአብሔር አብን ያየው የለም። ምን ማለት ነው? ሁሉም በሆነ ኤክስፒሪየንስ ነው ሊተረጉሙት የፈለጉልን። ስለዚህ የብሉይ ኪዳን ስሙ አይመጥንም። የብሉይ ኪዳን ስሙ በሆነ ጉዳይ የተሰጠው ስያሜ ነው። ኦሪጂናል ስሙ ማለት ነው አባት። እናንተ ግን ከጨለማ ወደ ምድንቅ ብርሃኑ የጠራችሁ የእርሱ ምን በጎነት ምን እንድትሉ እንድትናገሩ እንድታውጁ ማለት ነው፣ ወይም ደግሞ እንድታሳዩ የእርሱ ምን ያዙልኛውን የእርሱ ምን ስለዚህ አሁን አንድ ነገር ለምንድን ምንድነው የመጣራታችን ዋነኛ ምክንያቱ ምንድነው ማለት ነው? የእርሱን ምን መግለጽ በጎነት የሚለው ቃል ምን ማለት ነው? አብራችሁ ስለዚህ አሁን የእርሱን በጎነት አደለኝ ምን እንድትሉ እንድትነግሩ የተመረጠ ትውልድ የንጉስ ካህናት ቅዱስ
ህዝብ አይደለ? ኦኬ ስለዚህ አሁን እኛ መመረጣችን መወለዳችን ለምንድን ነው ማለት ነው? የእርሱ ምን በቁ ስለዚህ አሁን ስለ እርሱ ሲታሰብ ምንድን ነው ያለው? ስለዚህ አባትነት ብቻ ነው በጎነት ነው ያለው። ስለዚህ የመወለዳችን ዋነኛ ምክንያት ራሱ አባትነቱን ለመግለጥ ስለዚህ አሁን የእርሱ በጎነት እንድትነግሩ ማለት ወንጌል እየወጣችሁ እንድትሰብኩ ብቻ አይደለም። እሱ አንደኛው ትንሽ መገለጫው ነው። ምን ማለት ነው? የእርሱ መልካምነት የእርሱ አባትነት እንድትሉ እንድታሳዩ ዲስፕሌይ እንድታደርጉ የተመረጣችሁ ናችሁ። አድቨርቲዝመንት እንድትሰሩለት ወይም ደግሞ ፕሮሞት እንድታደርጉት ማንም ፕሮሞት እንድታደርጉ የእግዚአብሔርን የአባትነቱን በጎነት ማለት ነው። ስለዚህ አሁን እኔ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ ስንል እንዲህ እያሰብን በተለይ መጀመር አለብን። መልካምነትን በጎነትን በስሙ ውስጥ የተጠቀለለ የአባትነት መገለጫ ሁሉ ምን ይበል ማለት ነው ይታይ ማለት ነው። ስለዚህ አሁን ይህ ጸሎት ምን ማድረግ ያፈሎት ነው ማለት ነው? የአባትነቱን መገለጫ ጸሎት ነው። ስለዚህ ስትጀምሩ ራሱ አለ በሰማያት የምትኖር አባታችን ሆይ ምን በል ስምህ ይቀደስ ወይም ደግሞ ስምህ ከፍ ይበል ስምህ ይድመቅ ከፍ ይበል ማለት ግን የሆነ እኛን የማይመለከት አይነት ከፍታ ውስጥ ይግባ አይደለም። የእግዚአብሔር ከፍታ በምኑ ነው? በመገለጡ ነው። ወደዚህ ግቡልኝ። የእግዚአብሔር ከፍታ በምኑ ነው? በመገለጡ ነው። እሺ እግዚአብሔር ለምሳሌ ከበረ፣ እግዚአብሔርን አከበሩ የሚባሉ ሰዎች ምን ሲሉ ምን ሲያሉ? እግዚአብሔር እኮ ሲገለጥ፣ እግዚአብሔር በመልካምነቱ ሲገለጥ የእግዚአብሔር ስምን ተባለ ይባላል፣ ተከበረ። ስለዚህ አሁን እግዚአብሔር አባታችን ወይ ስምህ ይከበር ስትሉት ወዲያው እያላችሁ ያላችሁት ምኑ ነው? ይገለጥ። በየት? በምድር። ምን ይገለጥ? አባትነት ይገለጥ። ስለዚህ አስቡ። በዚህ መረዳት አማኞች ሁሉ ተነስተን ማለዳ ላይ ብንጸልይ ከተማችን ምትሆናል። ምን ማለት መሰላችሁ? እርግጠኛ ነው መቼም የሰሞኑ ነገር ፖለቲካ ውስጥ እየገዙ እየገቡ መነጋገር ለብዙ ሰዎች ሊያሳዝን ይችላል። ግን እኔ እርግጠኛ ነገራችሁ የትኛውን ክልል ላይ ደም ከፈሰሰ የሰይጣን መንግስት አክሰስ ተደረገ። አማራጭ የለ። በደምስ የትኛው ክልል ላይ የሰው ህይወት መሞት ከጀመረ ደም መፍሰስ ከጀመረ ሰሙዌር ማን አክሰስ ተደርጓል? ሰይጣን አክሰስ ተደርጓል። ምን ማለት መሰለ ፈቃደ መሄድ ይሁን እየተባለ ተብሏል። ስለዚህ የጠሩት አሉ። ግን ማንም የጠሩት እመኑኝ የሆነ ነገር ተጠርቷል ሊያጠፋ እንጂ ስለ ሌላ ምን አይነት አይነታ ቀህረ እዚህ ጋ መፍዘዝም አይፈቀድም። የትም ይሁን የትም ይሁን የሰው ልጅ ደም ከፈሰሰ የመጣ መንፈስ ቅዱስ ኧረ እንዲህ ጨዋታ የለ መላእክቶች የለም። አራጅን የመጣው አራጁ ደግሞ ለመምጣት ማፈቅዶለታል። ሰሙዌር ምድር ላይ ያለ ኦቶራይዝ የተደረገ ስጋ ለባሽ ሆኖታል፣ ፈቅዶለታል። እንግዲህ አስብ፣ በምድር ላይ ያሉ ስጋ ለባሾች በአመፅና በተንኮል ፈቅደውለት አራጁ ከመጣ፣ በምድር ላይ ያሉ ስጋ ለባሽ የሆኑ ግን ከመንፈስ የተወለዱ ልጆች አባታችን ሆይ ብሎ መጸለይ የሚጀምሩ ሰላም ይመጣል። አባታችን ሆይ ብሎ መጸለይ የሚጀምሩ በጎነት ይገለጣል። አባታችን ሆይ ብሎ መጸለይ የሚጀምሩ የታሰበ ክፋትን ሁሉ የሚያፈርስ የእግዚአብሔር ቸርነት ይመጣል። አሁንኛ የምንጸልይበት ጸሎት እንዲህ አይነት አመለካከት መኖር አለበት። አንተ ጋር ያለ ነገር ሁሉ ምድራችን ይምጣ ማለት ነው። ስለዚህ አሁን ስምህ ይቀደስ ማለት የሆነ የሃይማኖት ንግግር ሳይሆን በስሙ ውስጥ ያለ ነገር ሁሉ ይምጣ ማለት ነው። ይታይ፣ ይድመቅ፣ ይግነን ማለት ነው። ይህንን አሁን የዛኛው ቤት የዚኛው ቤት የማሳያችሁ ፕሬየርን የምትገነዘቡበት ግንዛቤ መስተካከል ስላለበት እንደዛኛዎቹ ታውቃላችሁ። ብዙ አይደለም የሚያደርጉ ቁጭ ብለው መጥራት ማለት መጥራት ነው። ሲጠሩም አይመጣል። እሺ ፍሬር እዚህም ደግሞ ምን ማድረግ ነው? መጥራት ነው። ግን ምኑን ይዞ ይመጣል? ስለዚህ አሁን ፍሬር እባካችሁ የሆነ በር ዘግተን ስናደርገው የሚጀመር ነገር ሳይሆን አቲቲዩድ ነው። በቃ ሁል ጊዜ በዚህ መረዳት ውስጥ ከሆነ አቲቲዩድ ነው። በጎነት ምን ይመስል ይታይ፣ ቸርነት ይታይ፣ ይቅር ባይነት ይታይ፣ ርኅራኄ ይታይ፣ በአባትነት ውስጥ የተቀመጠ ነገር ሁሉ ይታይ። ስለዚህ የመጀመሪያው የጸሎት ፓተር ልንለማመድ የሚገባ በመንፈስ ክልል ያለውን አባትነቱ ወደ እኛ ክልል እንዲመጣ የመፍቀድ ጸሎት ይባላል።
ስለዚህ አሁን የመንግስት ጸሎት መጀመሪያ አክሰስ መፍቀድ ነው ማለት ነው። ስለዚህ አሁን ይሄ መጀመሪያው መስመር ላይ ያለው ጸሎት ሙሉን ስንለው ምንድን ነው የሚለው? በሰማያት የምትኖር አባታችን ሆይ ስምህ ይበል። ምን ማለት ነው ይሄ? አባትነት በመንፈስ ክልል ያለው በጎነት ቸርነት በአንተ ዘንድ ያለው ሁሉ ስምህ የሚወክለው ነገር ምን ይበል? ወደ ምድር እንዲመጣ አክሰስ መፍቀድ ነው። ማን ነው የሚለው ይሄ? ስለዚህ ልጆች ይህንን ሲሉ ይፈቀዳል። ክብር ለእግዚአብሔር። እርግጠኛ ነኝ ኢየሱስ እንዲህ ብላችሁ ከጸልያችሁ አለ እንደ አሕዛብ ያልሆነ ጸሎት ስለሆነ ይመለስላችኋል። ስለዚህ አሁን ሁላችን ምንም በገሃዱ ዓለም ባንመለከት እንደዚህ ባለ ጸሎት ውስጥ ከገባን እመኑ የጸሎታችንን ያህል የእግዚአብሔር አባትነት ወደ ምድር መምጣቸው ይሆናል። 50 ሰው ከጸለ 50 ሰው ማንም ቦት ይቆታል፣ አባትነቱን ጠርቷል። 100 ሰው እስከጸለ 100 ሰው ጠርቶታል። 1000 ሰው ቢጸልይ 1000 ሰው ጸልዩ። ምን ማለት እንደሆነ ታውቃላችሁ? ጸሎት ቦሪንግ የሆነ ላይፍ ስታይል ሳይሆን በጣም ድንቅ የሆነ የሪሌሽንሺፕ ዳያሎግ ይሆናል ማለት ነው። ስለዚህ የመንግስት ልጆች ሲጸልዩ በዚህ መረዳት መጸለይ አለባቸው። አሁን ታዲያ እኔ ብቻዬን ብጸልይ አሁን አዲስ አበባ ምን ለውጥ ይመጣል? ምን ለውጥ ይመጣል? ይህን መረዳት ይዘን እንውጣ። እኔ ብቻ የምጸልይ በአዲስ አበባ ላይ ጸሎትን ለውጥ ያመጣል? ለምን ሲባል ጸሎቱ አባቴ ሆይ አለ ምናችን ግን። ስለዚህ እኔ ወክዬ የምጸልየው እነማንም ጉዴ ነው ልጆች ነው። ስለዚህ አባታችን ስል እግዚአብሔር ወደ የሚያስበው ስንት ልጅ ነው? አንድ እኔ የምጸልየውን ልጅ ምን አይደለም የሚያስበው ቤተሰቡ ነው የሚያስበው። ስለዚህ እኔ አሁን ተነስቼ ጠዋት በሰማይ የምትኖር ምናችን ስል አባታችን ስል እግዚአብሔር ወዲያው ፊደር እየጸለየ ነው አይደል? ልጆቼ እየጸለዩ ነው፣ የፋሚሊ ጸሎት እየተደረገ ነው። አሁን እኮ እኛ ታውቃላችሁ የጦስ ነው ትንቢትም ሲነገረን ስለማን ይነገር ስለ እኔ እድገት እንዲት ሄዳለን እንዲት ሆናለን እንዲት ሆናለን ይነበር ስቀባም ስለማቅባት የሚነገር ቅባቴ ማተል ያስገምቻለሁ ሁሉ ነገር ስለማን ነው ስብከቱ ሁሉ እጅ ተቀርጾ እንዲሆንልሻል ሆኗል አይደል? አሁን ግን ኢየሱስ ሲመጣ እንዲህ አለ፣ ስንጸልዩ እንዲህ ብላችሁ ጸልዩ ምናችን አባቴ እንዳትሉ። ምክንያቱም እሱ መስማት የሚችለው የምን ጸሎት ሲሆን አብርሃም እንደዚህ ብሎ ተናግሯል። ለሰዶምና ለገሞራ የሚመጣውን ጥፋት እግዚአብሔር ሲነግረው በእነርሱ ላይ በእግዚአብሔር ፊት ቆመና እንዲህ አለ፣ በከተማዋ ጻድቅ ቢገኝስ አረገ ከዛ ስንት ጻድቅ 50 ቢገኛል። በቃ ስለ 50 ተዋለው እንዴ? በቆቆ 40 እናደርገው ስለ 40 ተዋለው። ከዛ እሺ ምን ማደረው? 30 ባለ ስለ እሱ ተዋለው። ከዛ በኋላ የሆነ ነገር ምን እያለ ነው? አብርሃም ከእግዚአብሔር ጋር እየተነጋገረ ያለው አንድ ነገር እኮ ነው። እግዚአብሔር የሆነ የሚወክል ሰው ቢገኝ አታደርጉኝ? ሄሎ እግዚአብሔር የሚወክል ሰው ብታገኝ ከተባለ አታደርጉኝ ሲል ካገኘ ምን እላለሁ? አድናለሁ። በሌላ አነጋገር ምን ማለት መሰላቸው? ሎጥ ቢወክላት ኖሮ ከተማ ልትሆን ነበር፣ ልትድን ነበረ። ሎጥ ግን መወከልም አይችልም። አግኝታችሁ የራሱ ጉዳይ ጊዜ ያርቆታልና። ስለዚህ ሎጥን ራሱ ስለማን ነው እግዚአብሔር ያወጣው? አብርሃምን አስቦ ነው። ስለዚህ አብርሃም ምን እያለው? የሚወክል ቢገኝ ከተማ ታድናለህ። ስለዚህ አሁን አብርሃም እንደዚህ አለ፣ የሆነ መንፈሳዊ ተጽዕኖ መፍጠር እችላለሁ። አሁን ከተማዋን ማዳን ባልችል ግን ስለማ እችላለሁ። ስለዚህ ስልጣን አለኝ አለ። ልክ እንደዚሁ እኔ መወከል የምችለው ኦቶሪቲ አለኝ፣ ሄሎ ክልል አለኝ፣ መንፈሳዊ ክልል። ስለዚህ አባታችን ሆይ ስል በእርግጠኝነት ልንገራችሁ አይደል፣ አባታችን ሆይ ብዬ የምጠራው ይሄ አባት የሚደርስላቸው ሰዎች እንዳሉ እርግጠኛ ሆኜ ልንዘል፣ ሄሎ። ስለዚህ የሆነ ክልል ላይ አባትነቱ ይገለጣል፣ ቸርነቱ ይገለጣል። ልክ እንደዚሁ ወንድማችን ዶክተር አብይ ጠዋት ተነስቶ ይህን ጸሎት በዚህ መረዳት ከጸለየ ማለት ነው የስልጣኑን ያህል የእግዚአብሔር አባትነት ይገለጣል። ስለዚህ አሁን ለምሳሌ እናት ቤቴል በሰማይ የምትኖር አባታችን ሆይ ብላ ስትጸልይ በእርግጠኝነት ፋሚሊሽን ይሰማል። ምክንያቱም ስልጣንሽ የተደረሰ ልክ እንደዚሁ በተሰጠን ክልል ላይ የማመን አባትነት መጥራት ይችላል። ስለዚህ እንዲህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ
እንግዲህ አስቡ እዚህ ቤት ላይ 50 ሰው ቢሆን 50ዎቻችን ምን ጸሎት በልጸሊ ጧት በዚህ መረዳት ተነስተን 50ዎቻችን እኮ የስልጣን ክልል አለ። ስለዚህ እነሱ ላይ ሁሉ ማን ይመጣል? እግዚአብሔር ይመጣል። ስለዚህ ጎረቤት የፈለገውን ያህል መተት ቢመጥት የኛ ጀፍ ግን ምን ካለለ ከጸለይ ጸሎት ስራ ሳይሆን ጸሎት የእግዚአብሔር ምህልውና መግለጫ ነው። ከዚህ በኋላ ስትጸልዩ አባታችን ወይ ብላችሁ ስትጸልዩ በዚህ መረዳት ውስጥ ጸልዩ። ይህ ጸሎት ከጸለይ ቢያንስ ቢያንስ የኔ የተጸኖ ክልሌ ላይ የእግዚአብሔር አባትነት ይመጣል። የተሰጣችሁ ኦቶሪቲ ላይ አባትነቱን መጥራት ይችላል። መስሪያ ቤት ጋር በሰማይ የምትኖር አባታችን ወይ ስምህ ይቀደስ ፈቃድህ በሰማይ እንደሆነች እንዲሁ ስትሉ ኢሚዲየትሊ እናንተ ክልል አካባቢ ምን ሊሆን ነው ማለት ነው። የእግዚአብሔር በጎነት እንዲመጣ ፈቅዳቸዋል። መስሪያ ቤታችሁ ሊሆን ይችላል፣ ፋሚሊያችሁ ሊሆን ይችላል። ክሌር ማለት ሰማይን ወዴት ማምጣት ነው? ወደ ምድር ማምጣት ነው። የመንግስት ልጆች እንዲ ይመስለኝት እስቲ ያደገባችሁ ባለስልጣን ግን ጩኸት አይደለም ስልጣኑን የሚያመጣው መረዳት ነው። እኔ ይህ ነገር ከገባኝ በኋላ በሰማይ የምትኖር አባታችን ስም ይቀደስ እየተመላለስኩ ከተማ ላይ ወክ እያደረጉኝ ፈቃደ በሰማይ ኖረች ግን ስል ዝም ብዬ እንደደግመው አይደለም። ልክ አባትነቱን አስብና ፈውስ፣ ሰላም፣ ቸርነት፣ በጎነት፣ አቅርቦት፣ ፍቅር፣ ትዕግስት፣ ባለብዙ ሞገስነት፣ ቸርነት የአባትነት መገለጫ የሆኑን እያልኩኝ እንላለሁ። በኤልሲሲ ላይ ይገለጥ፣ ኢትዮጵያ ላይ ባሉት ይገለጥ፣ ዱባይ ላይ ባሉት ይገለጥ፣ የሆነ ቦታ ላይ ባሉት ይገለጥ። ለምን ስልጣን አለኝ። ሄሎ እንዲህ ነው እውነቴ። ከዛ በኋላ ደግሞ እሱን ጨርሼ ደግሞ የሆነ ሁለት ስል ደግሞ ፈቃደ በሰማይ እንደሆነች እንዲህ በምድር ትሁን ስል ደግሞ አሁንም ማላይ እንደሚሆን አውቃለሁ። ከዛ የዕለት እንጀራችንን ስል የኔ ጉዳይ ይሳካ አይደለም፣ እኔ በምወክለው ህዝብ ላይ ሁሉ የዕለት እንጀራ ይሰጥ። ኢማጂን አሁን እኔና እናንተ ሁላችን በዚህ መረዳት ውስጥ ወጥተን መጸለይ ብንጀምር ኢትዮጵያን አናዳርስ። ለዚህ ነው አሁን አንዷ ነገር ላይ ነው እስካሁን የማወራው። ስንት መስመር ነው ያለው? አንዱ ጉዳይ። ለዚህ ነው ኢየሱስ ሲናገር እንዲያለ እንዲህ ጸልዩ አለ። እንዲህ ማለት አካሄዱ እንዲህ ይሉ። ስለዚህ አካሄዱ እንዲህ ይሉ ስትጸልዩ እንዲህ ማለት ዝም ብላችሁ ር ብላችሁ ቀጥሏል። በዘመን ትኑ አባቶች ዝም ገለ ሰው ሲስተማ ከተመን እንዲህ ዳን እንድትሉ ሳይሆን የመጀመሪያው መስመር ምዝዝ ታረጉ ታወጡና በሰማይ አለ በመንፈስ ዓለም ያለ አባቴ ከዛ ክልል ያለው ነገር ሁሉ ወዴት ይምጣ? ወደ ምድር ይምጣ። አባትነት የሚገለጥበት ነገር ሁሉ ዛሬ በእኔ ጉዳይ ላይ በህዝብህ ላይ ምን ይመር ይገለጥ። እመኑኝ፣ መገለጥ ይጀምራል፣ መለወጥ ይጀምራል። ክብር ለኢየሱስ። ይቻላል፣ ይቻላል። ግን አባታችን ሆይ በሚለው ስንባላ ይሁን እኔ ሳይሆን የኛ ሳዝንም ያዝናናኝ ስደክም